ፊልሙ የሚካሄደው ፍሪ ሲቲ በተባለ የክፍት ዓለም የዲስክቶፕ ቪዲዮ ጨዋታ ላይ ሲሆን ተጫዋቾቹ ገንዘብ ለማግኘት ወይንም ደግሞ ገጸ ባህሪያቸውን ከፍ ለማድረግ እንደ ስለላ ስራዎች ወይንም ደግሞ የባንክ ዘረፎች ባሉ ተለኮች ውስጥም መሳተፍ ይችላሉ በጨዋታው ውስጥም በጣም ጠንካራዎቹ ገጸ ባህሪያት በእውነተኛ ተጫዋቾች ስለሚቆጣጠሩ የፀሐይ መነጽርም ያላቸው ናቸው የጨዋታውን ታሪክ ለመደገፍም ገንቢው የማይጫወቱ ገጸ ባህርያትን ፈጥሯል ወይንም ደግሞ እነሱን ኤምፒሲ ብለን እንጠራቸዋለን ኤምፒሲ በእውነተኛ ተጫዋቾች የማይቆጣጠር ገጸ ባሕሪ ነው ይልቁንስ በጨዋታ ውስጥ የተወሰኑ የዕለት ተዕለት እንቅስቃሴዎችን ለማድረግ ፕሮግራም የተደረገ ነው እናም በእርግጥም ኤምፒሲ ሊሞት አይችልም በጨዋታ ውስጥ ካሉ በርካታ የማይጫወቱ ገጸ ባሕርያት መካከል ጋ የተባለ ኤምፒሲ ሲኖር እሱም ደግሞ በጨዋታ ውስጥ የባንክ ሠራተኛ እንዲሆን ፕሮግራም የተደረገለት እናም ደግሞ የእሱ ዓለም የቪዲዮ ጨዋታ መሆኑን የማያቅሰውም አለ እሱ በደንብ ይሰራል እናም ደግሞ አብዛኛውን ጊዜውን የሚያሳልፈው በባንክ ውስጥ በጸጥታ ከሚሰራው የቅርብ ጓደኛው በዲ ጋር ነው ሁለቱ ሁል ጊዜ በእውነተኛ ተጫዋቾች የሚዘረፍ ባንክ ውስጥም ይሠራሉ እናም በርካታ ጊዜም በሚዘረፉበት ጊዜ ረዳት የሌላቸው የባንክ ሰራተኞች ሚና መጫወትም አለባቸው። በሌላ በኩል ሞሎቶፍ ገርል የተባለች የፀሐይ መነጸር ያደረገች ገጸ ባህሪም አለች እሷም ከሌላ ተጫዋቾች ጋር ከፍተኛ ሚስጢራዊ መረጃ የያዘ ቪዲዮን የሚይዝ የደህንነት ቤት አስተባባሪ ስምምነትም እያደረገች ነበር በኋላ ላይም ጋይና በዲ ወደ ቤት ሲሄዱ በድንገት እሷን ያልፏታል እናም ጋይ የእሱ የሚላት የወደፊት አጋሩ ልትወደው ትችላለች የሚለውን ዘፈን ስትዘፍንም በጣም የተገረመ ይመስላል በዘፈኑ ላይም አስተያየቶቹን ይሰጣትና ልጅቷንም ያስደንቃታል ምክንያቱም ደግሞ እያንዳንዱ ኤንፒሲ የሚናገረውን ሁሉንም አረጎች ለመስማት ስለለመደች ነበር በዚህ ምክንያትም ታዲያ ጋይ ከፕሮግራሙ ማፈንገጥ ይጀምራል እናም ሞሎቶቭ ገር ለምትሄድበትንም ቦታ ይከተላል ነገር ግን በሚያሳዝን ሁኔታ በባቡር ተገጭቶ ወደ መኖሪያ ቤቱ ተመለ ሶ አሰልች የሆነውን የዕለት ተዕለት እንቅስቃሴውን እንደገና መጀመር ነበረበት በማግስቱም ዘረፈው በባንክ ውስጥ ሲፈጸም ጋይ ትናንትና ያገኛትልሽ ተመልክቶ ማመፅ ጀመረ ለመታገል ይሞክራል እናም የፀሐይ መነፅሩን ከወንበዴው ለመያዝም ችሏል መነፅሩን ባደረገው ጊዜም በመጨረሻ ለሁለተኛ ተጫዋቾች ብቻ የሚታዩትን ብዙ የጨዋታ ባሕሪያትንም ያገኛል እናም ራሱን ለመፈወስ የጤና ሳጥኖችን ያነሳ ሲሆን አሁን ደግሞ ሌሎች ተጫዋቾች ሲሞቱ ገንዘብ መስረቅም ችሏል በጋዶ አለም ፍሪ ከተማን በሚያንቀሳቅሰው ሱናሚ ኩባንያ ውስጥ የሚሰሩት ኪና ማውዘርም ግን የጋየን እንግዳ እንቅስቃሴ በማወቃቸው ሌሎች ተጫዋቾችን ለማውረድ የኤንፒሲ ገጸ ባህራትን የሚጠቀም ጠላፊ ነው ብሎ ይጠረጥራሉ ችግሩን ለመፍታትም ታዲያ ጋይን ለመጋፈጥም እንዳምሳያቸው ወደ ጨዋታው ለመግባት ይወስናሉ ከፀሐይ መነፅር ላገኘው ስኒከር ምስጋና ይግበውና ግን መዝለል ችሏል እነሱም እያሳደዱት ይቀጥላሉ ጋይም በጣም ግዙፍ እንኳስ በመያዝ ለማምለጥ ይሞክራል ነገር ግን ስቶት ይወድቃል እንደድል ሆኖም በበብል ልብስ ራሱን ማዳን ችሎ ነበር ሆኖም ግን ሰራተኞቹ ያገኙትና ጠላፊውን እስከ መጨረሻ እንዳስወጡት በማሰብ በፖሊስ መኪና ይመቱታል ከገደሉት በኋላም ቢሆን የመስመር ላይ ተጫዋቾች ቁጥር ስላልተለወጠ እንግዳ ነገር ይሰማቸዋል ይህም ደግሞ ጠላፊ ያለመሆኑን የሚያሳይ ነበር እናም ከዚህ ቀደም ሲል በነበሩት ዓመታት ውስጥ ከሚሊ ጋር የተደረገውን የኪ ቃለ እየተመለከቱም ነው ኪስና ሚሊ የፍሪ ከተማ ዋና አስተዳዳሪና ዋና ሀሳብ አመንጭ መሆናቸውን እንዲሁም የሱናሚ ኩባንያ ባለቤት የሆነው አንቷን ዋናውን ኮድ በትክክለኛው ህይወት ራሱ ጨዋታውን ሰርቆባቸውም ነበር ይህም ጨዋታው ደግሞ በመጀመሪያ በኪና በሚሊ የተሰራ ሲሆን ያንን ኮድ የፍሪ ከተማ ጌሞችን ለመገንባት ተጠቅመውበታል በሚገርም ሁኔታ ሚሊ ከሞልቶቭ ገርል ገጸ ባሪ ጀርብ ያለችው ተጫዋችም ነበረች እና ሚሊ ኪስን ተጎበኘውና የአንቷን ወንጀሎች ማስረጃ እንድታገኝ እንዲረዳትም ጠየቀችው ምክንያቱም ደግሞ የተሰረቀችው ኮድ ማስረጃው በደህንነት ቤት ውስጥ እንደተደበቀ ስለምታቅ እናም ደግሞ እንደ ሞልዶቭ ገርል በመጫወት ወደ ውስጥ ልትገባም ስላሰበች ነበር በኋላ ላይም ጋይ ከደህንነት ቤት ውጪ ወደ ሞልዶቭ ገር ሊቀርባል የቤቱ ጠባቂዎችም ታዲያ አይተዋቸው በጥይት መተኮሳቸውን ሲያያዙ እነሱ መሸሻቸውን ይጀምራሉ ጋይ በተልኳ ሊረዳት ጥያቄ ያቀርባል ነገር ግን እሱ በደረጃ አንድ ላይ ብቻ ስለሆነ ጭራሽ የማይቻለው እሷ ግን ያለቹ 195ኛ ደረጃ ላይ ነው ጋይስም ከዛ ተልኮችን መውሰድ ይጀምርና የተሰረቀ ገንዘብ መመለስ እንዲሁም ደግሞ ልጆችን ከትራፊክ አደጋ ማዳን ያሉ ብዙ የጀግንነት ድርጊቶችን ማድረግ ጀመረ ልዩነት ምክንያትም ታዲያ በእውነተኛ ህይወት ውስጥ ያሉ ብዙ ተጫዋቾች እሱን ያስተውሉት ጀመር እናም ጋይ በድንገተም ሰማያዊ ሸሚዝ ጋይ በተሰኘው ልዩ ቅጽል ስሙም ሊታወቅ ቻለ እንዲሁም በአንድ የአሜሪካ የፈተና ጥያቄ ሾ በሆኖ በጆፓርዲ ላይም እንደ ጥያቄ ቀርቧል ታሪኩን ስናሳጥረው ጋይ አሁን ደረጃ መቶ ሁለት ላይ መድረስ ችሏል በማግስቱም ጋይ ወደ ባንክ ይወጣና በባንክ ውስጥ ትልቅ ተልኮ እየሰራ ካለው ተጫዋች የፀሐይ መነጽር ከሰረቀ በኋላ በዲ እንዲቀላቀለውም ያደርገዋል ምክንያቱም ደግሞ በጣም አደገኛ እንደሆነ ስለሚያስብ እንደሆነም ነገረው አንቷን ደግሞ የጋይን ተወዳጅነት ይገነዘባል እናም ሰራተኞቹ ጋይን በጨዋታው ላይ እንዲያቆዩትም ይፈልጋል በተጨማሪም ኩባንያው በሁለት ቀናት ውስጥ ፍሪ ከተማ ሁለትን ሊጀምር ነው ምንም እንኳን ሙሉ በሙሉ ኮዱ ባይሟላምና አሁንም ስተቶች ቢይዝም ጨዋታው ከመጀመሪያው ጨዋታ ጋር ምንም እንደማይጣጣም ይህም ማለት ደግሞ አንዳንድ ገጸ ባህሪዎች ከመጀመሪያው ጨዋታ ወደዚኛው መምጣት እንደማይችሉም ይነገረዋል ከዛም ሎፍ ገርልም ወደ ሴፍ ቤት ትመለስና የሰረቀችውን ኮድ ተወስደዋለች ነገር ግን ከቤቱ ጠባቂዎች ጋር ትፋጠጥና ልትያዝም በጣም ቀርባለች ከየት እንደመጣ ሳይታወቅም ግን በድንገት ጋይ በሞተር ሳይክል ይመጣና ተንጠልጣይ ተንሸራታሽ በመጠቀም ከማምለጡ በፊት ጠባቂዎቹን እንድታስወግድም ይረዳታል ከዝግጅቱ በኋላም ሁለቱ አብሮ የቆዩና ጋይ በሚገርም ሁኔታ የሞርቶሎቭ ገርለን ተወዳጅ አይስክሬም ጣም የሆነውን የአይስክሬም ፍሌቨር ለመገመት ችሏል እሷም በዚህ በጣም ተደንቃለች ምክንያቱም ደግሞ ያንን ጣም ማንም ስለማይወደውና እሱ በትክክል ሊገመተው ስለቻለ ነበር እናም ጋይ ስለ ገርል ሁሉንም ነገር የሚያቅም ይመስላል ሚሊም ከጨዋታው ሳትለያይ በፊትም በመሳሳብ ምሽታቸውን ይቋጫሉ። ኪ ደግሞ በመጨረሻም ስለ ፍሪ ከተማ ኤንፒሲ ኮዶች አንድ እንግዳ ነገር እንዳለ ይገነዘባል እሱም ለሚሊ ጋይ በጠላፊ ቁጥጥር ስር እንዳልሆነ ይልቁንም እሱ የራሱን መንገድ መወሰን የሚችል የመጀመሪያው ህያው ኤአይ ሊሆን እንደሚችልም ይነግራታል ይህም ደግሞ አንቷ ኮዳቸውን ሰርቆ ወደ ፍሪ ከተማ መተግበሩን ያረጋግጠላቸዋል ምክንያቱም ደግሞ ለጨዋታ ዋናው ሐሳባቸው አንቲ ፒሲዎች ከጊዜ ወደ ጊዜ እንዲላመዱ እንዲሁም ደግሞ እንዲዳብሩ ለማድረግ ነበርና ጋይ በቅርቡ እያደረገ ያለው ያንን መሆኑንም ይረዳሉ አሁን ያለው የፍሪ ከተማ ዓለም ሙሉ በሙሉ የሚጠፋውም አዲሱ ፍሪ ሲቲ ሲጀምር በሆኑንም ለሚል ያስጠነቅቃታል ይህም ደግሞ የሚሆነው ከ48 ሰዓታት በኋላ ነው ስለዚህም የጋይን እርዳታ ለመጠየቅም ይወስናሉ ከዛም ሚሊ ወደ ጨዋታው እንደ ማላዶቭ ገር ልትመለሳለች ለጋይም በእውነተኛ ሕይወት የማይገኝ በቪዲዮ ጨዋት ውስጥ ያለ ባሪ ብቻ እንደሆነ እናም ደግሞ እሷን ካልረዳ ሙሉ በሙሉ እንደሚጠፋም ገለጸችለት ጋይም ታዲያ እውነቱን ካወቀ በኋላ በጣም አዝኖ ወደ ባህር ዳርቻ ይሮጣል እዛም ከባህር ዳርቻው በስተጀርባ አንድ ነገር እንደተደበቀ ይገነዘባል እናም ሞልቶቭ ገርንንም ለመርዳት ይወስናል ጋይ ከዛም የተሰረቀው ኮድ ወደሚቀመጥበት ወደ ሴፍ ቤት አብሮት እንዲሄድም በዲን ይጠይቀዋል ነገር ግን የሚገርመው የጠባቂው እውነተኛ ተጫዋች የጋይ ትልቅ አድናቂ ነበር እናም እሱም በማግኘቱም በጣም ተደስቷል እሱም በመሰረቱ ጋይ እንዲሰርቆና የሚፈልገውን ነገር እንዲወስድም ይፈቅድለታል ሌላው ሰቀር ጋይን እንዲገድለው እንኳን ጠይቆት ነበር ጋይ ግን ጥያቄውን አልተቀበለውም በኋላ ላይም ፋይሉን ወደ ሚል ያመጠዋል በሌላ በኩል የጋይ ተወዳጅነት በከፍተኛ ሁኔታ በጣም ጨምሯል በእውነተኛ ህይወት ውስጥ ያሉ ታዋቂ ስትሪመሮች እንኳን ሳይቀሩ እንደ ፓኪሜኒ እንደ ዳቲኤም እንዲሁም እንደ ኒጅ ያሉ ሰዎችም ስለሱ እያወሩ ነው ያንን እያወቀም ታዲያ አንቷን በጣም ተናደደ እናም የጋይ በጨዋት ውስጥ መገኘቱ የፍሪ ከተማ ሁለትን ሽያጮች በጣም ይጎዳል ብሎም ያስባል ከዛም ማውዘር ይመጣና ጋይ ወደ ነበረበት ባህሪው እንዲመለስ ስርዓቱን እንደገና እንዲጀምርም ሀሳብ ያቀርባል በጨዋት ውስጥ ደግሞ ጋይና ሚሊ ፋይሉን ለማግኘት ችለዋል። ይህም ደግሞ አንቷን ኮዳቸውን እንደሰረቀ የሚያሳይ ደሴት የሚያሳያቸዋል ጋይም ግን ይህንን ደሴት አይቻለሁ ይላል ነገር ግን መቼና የት እንደሆነ ሊያስታውስ አልቻለም ነበር ጨዋታውን ለሚሊ የት እንዳለ ከመናገሩ በፊትም ጨዋታው በተሳካ ሁኔታ እንደገና ከመጀመሪያው ይጀምራል ሚሊ ከዳግም አስነሳቱ በኋላ ወደ ጨዋታው መመለስ ችላለች። ነገር ግን ጋይ ቀድሞንም ወደ ነበረበት ባሪው ስለተመለሰ ማን እንደሆነች አያስታውስም ነበር የኪን እርዳታ ጠይቃ ነበር እሱም ግን ጋይ የተፈጠረው ሁል ጊዜ የህመሙን ሴት ለመፈለግ እንደሆነ ይነግራታል እናም እሱ ኮዱን ለመቀስቀስ የሚረዳ ነገር እንደሚያስፈልገውም ይነግራታል ሞሎቶቭ ገርልም ታዲያ ጋይን ለመሳብ ተወሰንና ደሴቱን ያየበትን ጨምሮ ሁሉንም ትውስተውንም ይመልሰዋል እሱም ያየው ምስል ደግሞ በአፓርታማ ውስጥ ካሉት መስታወቶች ጋር ተንጸባርቆ ነበር በዚህ ምክንያትም ኪስ ደሴቱ ከከተማ አድማስ ባሻገር እንደተደበቀም ለማወቅ ቻለ ጋይና ሚሊ ከዛም በጨዋት ውስጥ ያሉትን ሁሉንም ኤምፒሲዎችን ሰብስበው በከተማ ውስጥ አንድ ደሴት እንዳለ ይነግሯቸዋል እዛም ደግሞ የፈለጉትን ነገር እንዲያደርጉና ኮድ ከተሰጣቸው ይልቅም በነጻነት እንዲንቀሳቀሱ እንዲሁም ደግሞ እንዲሰሩ የሚያስችላቸዋል ንግግሩም ታዲያ ሁሉንም ኤንፒሲዎቹን ያነሳሳል እናም በራሳቸው ፈቃድ መንቀሳቀስም ይጀምራሉ አሁን ላይ ሁሉም ኤንፒሲዎች ጠፍተዋል ተጫዋቾቹም በጣም ግራ ተጋብተዋል ማውዘር ከዛም ጋይና ሚሊ ሴፍ ሀውስ ውስጥ ሚስጠራዊ ፋይሉን ሲወስዱ የተቀደውን ምስል ለአንቷ ያሳየዋል በመቀጠልም አንቷ ታዲያ ሚሊ መሳተፏን ተረድቶ ማውዘርን እንዲገድላቸውና ከጨዋታው እንዲያባድራቸውም ያዘዋል ጋይና ሚሊን ለማጥፋት ማውዘር ኃይሉን እንደ ጨዋታ ገንቢነቱ ይጠቀማል። እናም በዛ ሰዓት ጋይ ደግሞ ከከተማ ውጭ እየነዳ ነበር በኪስ እርዳታም ግን አንድ መወጣጫ በድንገት መጦላቸው ማምለጥ ችለዋል። ባህር ዳርቻው ላይ ደረሱ ነገር ግን ኪስ ይያዝና በኩባንያው ይባረራል ከአንቷ ክፍል ከመውጣቱ በፊትም ኪስ ለጥንዶቹ የመጨረሻ እርዳታውን ይሰጣቸዋል ባህሩን በሰላም እንዲያቋርጡም ድልድይ ይፈጥርላቸዋል በሌላ በኩል አንቷ ማውዘርን ጨዋታውን እንዲያስጀምር ትእዛዝ ይሰጠዋል። ይህም ደግሞ ሞቶሎፍ ገርልንና ሁሉንም ተጫዋቾችን ከጨዋታው ጋር ያላቸውን ግንኙነቱን ያቋርጠዋል ነገር ግን ኪስ በድብቅ የጋይን የቀጥታ ስርጭት ለሁሉም የፍሪ ከተማ ተጫዋቾች ያሰራጫል እና ምንም እንኳን ከጨዋታው ጋር ያላቸውን ግንኙነት እንዲያቆርጥ ቢያደርግም አሁንም እሱን ለመየት እንዲችሉ ግን ያደርጋቸዋል በተጨማሪም አንቷን ሰራተኞቹን ዱድ የተባለውን ትልቅና ጠንካራ ነገር ግን ሙሉ በሙሉ ፕሮግራም ያልተዘጋጀለትን የገይን ስሪት እንዲለቁት ያዛቸዋል እናም ይህ ደግሞ ገይን ለማስወገድ የመጨረሻው የአንቷን መሳሪያ ነው ጋይ ግን በዱድ ሲወረድ በዲ እሱን ለመርዳት ይደርሳል የመጨረሻውን ቡጢ ከማግኘቱ በፊትም ጋይ የፀሐይ መነጽሩን በማንሳት የካፕቴን አሜሪካን ጋሻ ማምጣት ችሏል ይህም ደግሞ በካፌ ውስጥ በቀጥታ የሚመለከተውን ክሪስ ኢቫንስን በጣም አስገርሞታል እንዲሁም በተጨማሪም የህልከን ክንድና የመብራት መዋጊያም ለማግኘት ችሏል ሆኖም ዱድ ግን በጣም ጠንካራ ነውና ጋይን መደብደቡን ቀጥሏል ሆኖም ጋይ የራሱን መነጽር በዱድ ላይ ሲጭነው ይህም ደግሞ እንደ ጋይ አለምን ማየት እንዲችል ያደርገዋል እናም ደግሞ በዘፈቀደ መደነስም ይጀምራል ጋይና በዲም በመቀጠል ወደ ደሴቱ መሮጥ ይጀምራሉ አንቷም ታዲያ ትግስት ማጣት ይጀምርና ማውዘርን ወደ ሰርቪስ ክፍል ያመጠዋል እዛም ሰርቨሩን ለማጥፋትና ጨዋታውን ሙሉ በሙሉ ለመሰረዝም ያቅዳል ማውዘረም ግን አንቷንን መርዳት ያቆመው አንቷን ከኪስ እየሰረቀ መሆኑን ሲያውቅ ሲሆን እናም አንቷን በመጥረቢያ ሁሉንም ነገር ማጥፋትም ይጀምራል ይህም ደግሞ ድልድዩን ጨምሮ የከተማዋን አካባቢ እንዲጠፋ ያደርገዋል እንዳለመታደል ሆኖ ሆኖም በዲ እስከመጨረሻው ድረስ መድረስ አልቻለም እናም ከጨዋታው ተሰርዟል ቢሆንም ግን በጋይ ምክንያት በሕይወቱ ምርጡን ቀን እንዳሳለፈ ለጋይ ይነግረዋል ጋይም ታዲያ ሮጦ በመጨረሻ መሰናከሎችን አቋርጦ ወደ ደረሰ ይህም ለሁሉም ኤምፒሲዎች ና በገሃዱ ዓለም ውስጥ ላሉ ተጫዋቾችም ይገለጣል ከዛም ሚሊ በሰርቨር ክፍል ውስጥም አንቷ ጋር ትፈጠጠና ከእሱ ጋር ስምምነት ለማድረግም ሞከረች አንቷን ለተከታዮችና ለሌሎች የፍሪ ከተማ ጌሞችም ስሙን እንዲዝ ፈቀደችለት ነገር ግን አንቷን የጨዋታውን ኦሪጂናል ኮድ እንዲሰጣትና ሰርቨሩን ማጥፋት ማቆም እንዳለበትም ነገረችው እናም ብዙም ሳይቆይም ፍሪ ከተማ ሁለት ተጀመረ ነገር ግን ሽያጩ ያሽቆለቆለ የመጣው በብዙ ስተቶች እናም ደግሞ የመስመር ላይ ጨዋታ በመዘጌቱ የተነሳ ሲሆን አንቷንም ከኩባንያው እንዲባረር ያደርገዋል። በሌላ በኩል ሚሊ ኪስና ማውዘር ሁሉንም ኤምፒሲዎችን ከከተማ ወደዚያ የሚያወጣውን ነጻ ህይወት ያዳብራሉ ሚሊ በመቀጠልም የጋይ ባህሪ ሁልጊዜ ከሞቶሎቭ ገርል ጋር በፍቅር እንደሚወድቅ የሚገልጽ የኪን ቀረፃ ትመለከታለች የፈጠረበት ምክንያት ደግሞ ኪስ ራሱ በእሷ ላይ ስላለው የፍቅር ታሪክ የተመሰረተ ስልተቀመር ስለፈጠረ እንደሆነም ይነግራታል ይህንን ተረርታም ታዲያ ወደ ኪስ ለመቅረብና ለመሳምም ወሰነች ወደ ጨዋታው ስንመለስ ጋይና ዱድ በመጨረሻም ጓደኛሞች ሆነዋል እናም በሚያስደንቅ ሁኔታ በዲ በጨዋታ ውስጥ ወደ ህይወት ይመጣና እንደገና ተገናኙ ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ መልካም ቆይታ